በስማ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን የቅዱሳን አምላክ የጻድቃን የሰማዕታት የሐዋርያት የነበያት አምላክ ልል እግዚአብሔር ክብር ምስጋና ይግባው እናታችን ወላዴት አምላክ ክብር ምስጋና ይግባት እንግዲህ ችንቀን ለፈቀደልኝ አምላክ ምስጋና ይግባው እንግዲህ ዛሬ የምናገረው ስለ ጣና ቂርቆስ እኔ ሄራን ሜልኪያስ ወደዛ ካሜራችን ይዘን ሄደን ነበረ ወደ ጣና ቄርቆስ ወደቡ በመጠናቀቅ ላይ ስላለ ያለበትን ደረጃ ላይ ለማየት እንዲሁም ደግሞ እንቦጭ ደግሞ የት እንደደረሰ ለማየት ያህል ወደዛ ሄደን ነበረ ያለ ሁኔታ እጅግ ደስ ይላል በወደቡ ዙሪያ ያለው ነገር በወደቡም ወደ መጠናቀቅ ነው እንዳልኩት እና ደረጃ ይቀረናል። ደረጃውን ደግሞ ሌሎች ብረቶች ስለሚያስፈልጉት በብረት ተደርጎ እንዲሰራ ትእዛዝ ተሰጥቷል ማለት ነው እንግዲህ ወደብ ምስ ጀምረው ሌላ መሀንዲስ ነበረ በአሰራሩም ደስተኞች አልነበርንም ባለው ነገር እንደገና አንዳንድ ነገሮች ና እንዲሰሩ ተደርጎ ሌላ መሀንዲስ ማህበሩ ቀጥሮ አስጀምሮታል ማለት ለማህበሩም እንዲሰራ የተቀጠረው መሀንዲስ ራሱ ጣና ቄርቆስን ቄርቆስን ቤተ ክርስቲያኗን ገዳሟን ያደሰው መሀንዲስ ነው ያው አባቶች የፈቀዱት ነው ለማየት ያህል ነው አባቶች የሚያውቁት ሰው ነው ወደቡን እንዲሰራ የተደረገው ማለት ነው እና የው አባቶች ደስተኛ ናቸው እነሱ የሚፈልጉት ሰው ስለሰራው እኛም ደግሞ ያው ስራው ላይ ክትትል እያደረግን ርብቃ በቋሚነት እዛ ሆናለች በትረ ና ወርቁ ያንን ወክለው እዛ ተቀምጠው ገዳሙ ላይ ይህንን ነገር ይከታተላሉ ማለት ነው እንግዲህ ከዚህ በፊትም እንደተናገርኩት ቀደም ሲል ዋናው የእኔ ጣና መሄድ እንግዲህ እንቦጩን በተመለከተ ነው እንግዲህ እንቦጩ ብዙ ለውጥ አለው ባለፈው አመት ሲታይ እንደዛም ሆኖ ግን ያው ትንሽ ትንሽ ዳርዳሩ ላይ አሉ እነዚህ ደግሞ ከስር ከስር የግዴታ መነሳት አለባቸው ያው አባቶች ይበልጥ ልብ የሚሉት ወደ ቡን ነው እኔ ደግሞ ላይ ነው ትኩረት መስጠት አለብን ብዬ የማም ነው የታዘዝኩትም እዛ ላይ ስለሆነ እና በጣም ነው የንበጩ ነገር በጣም ከባድ ነው ንፋስ በነፈሰበት አቅጣጫ ይዞት ነው ጠቅላላ የሚመጣው ከየ አቅጣጫው ይዞት መጥቶ ቂርቆስ ጋ ነው የሚበትንብን እና ትልቅ ውጌ ያለን እዛ አካባቢ ላይ ነው እንዲሁም ስንመለስ ጣናን ጨርሽ በመመለስ ሰአት እንዲሁም ጀልባ ላይ ሆነን ይህ እንደሚታየው ይመጣ ነበረ ከተለያየ አቅጣጫ እየመጣ የሰራ ነው ላይ እንደገና ተመልሶ ይከመር ነበር ና በጣም ትልቅ ፈተና ነው በዛ አካባቢ ያሉ ይሄን የሚመለከታቸውን ጠይቀናል ምክንያቱም እኛ እያጸዳን ተመልሶ እየመጣብን ነው ና በየቅጣጫቸው ያለሁት እንዲያጸዱት አድርገናል እኛም በተለያየ አቅጣጫ የማህበሩ ማለት ነው ይህም ቦጭ ለቀማውን በሚቻለን መንቀድ እያደረግን ነው ከዚህ በፊትም እዛ ናበጋ ላይ የተሰበሰበውን ከዚህ በፊት ሄጅ በጣም ብዙ ነበረ በመኖሪያ ቤታቸው ፊት ለፊት የነበረ እርሻቸው ላይ ሁሉ የነበረውን ማሳቸው ላይ በሙሉ የነበረውን ሁሉ እየለቀምን አቃጥለን ነበረ ይሄ ክረምቱ ሳይገባ ማለት ነው አቃጥ የመጥቼ ነበረ እዛ አካባቢ ላይ ያለውን አሁን ደግሞ በጣና ቄርቆስ ላይ የሄድኩበት አንዱ ምክንያት ያው ወደቡ ነው ወደቡም እንደደረሰ ለማየት ያህል ከዛ ምክር መንገዴን ያለውንም ቦጭ ምን ደረሰ የሚለውንም ነገር ነው እና እኛም በዛ ቦታ ላይ ሄደን ታዝበን አይተናል እንዳልኩትም ቦጩ በአሁኑ ሰአት ያው የምንቆጣጠረው የአይነት ነው ያህል ነው ከስር ከስር መጸዳት ይፈልጋል በየጊዜው ክትትል የሚፈልግ ነገር ነው ዝም ብሎ የሚተው ነገር አይደለም አንድ አንድ ቀን ንፋስ ይዞት ከዛ ቦታ ላይ ይሄዳል አንድ ቀን ደግሞ እንዳለ ሰብስቦ ይዞ ይመጣል እና ቋሚ የሆነ ክትትል ይፈልጋል ከፍተኛ ውጪ ነው ለዚህ ለእንቦጩ የሚደረገው ነገር ማለት ነው በእርግጥ ይሄን ያህል በጀታ ይዘንለታል ብያ አልናገርም። ግን በጣም ከፍተኛ ውጪ ነው የምናወጣው የባህር ዳርም ህዝብ ችላ ያለው ነገር ነው ማለት ሁሉም ሰው ትኩረት ሊሰጠው የሚገባ ነገር ነው ግን እኛ ያው ከአዲስ አበባ ድረስ ተነስተን ወደዛ ሄዳለሁ ተማሪያም ለምንድን ነው ባህር ዳር ብቻ የምታመሪው ምንድን ነው ባህር ዳር ባህር ዳር ያው እኔ እንግዲህ መንፈስ ቅዱስ የገለጸልኝ ሚስጥር አለ በዛ ቦታ ላይ ወደፊት እናገራለሁ ለምን እዛ ቦታ ላይ እየተመላለስኩም በውጭኑም የሚለቀምበት ምክንያት ያው የታወቀ ነው በጩ የሚለቀምበት ምክንያት እንዳይደርቅ ነው እና ግን ለምን ዛ ክትትል ታደርግ ያለሽ የሚለው ያው የመንፈስ ቅዱስ ትእዛዝ እየተሰጠኝ ነው የሚሄደው ማለት ነው እና ማህበሩ ትልቅ ርብርብ እያደረገ ነው ማለት ነው አሁንም ተመልሼ እንደገና ሄጄ ደግሞ የእንቦጭ ለቀማው ላይ ስራ እንደገና ልንገባ ነው ማለት ነው በተለይ በዚህ በክረምት ወር ንፋስ ይዞት ይመጣል ወንዝም ምትኑም ይሞላል በሚሞላ ሰአት ለመንቀሳቀስ በጣም ያስቸግራል ማለት ነው ብዙ ደረቅ ያሉ ቦታዎች ራሱ በውሃ ይሞላሉ ና የሰው ሀይልም ለማግኘት ትንሽ እንቸገራለን ቀጥታ የአሳ ጀልባዎችን እየተጠቀምን ነው ንቦጩን ላይ እያሳረፍን እየቀ እንደገና እየሄድን ሜዳማ ቦታ ላይ እየፈለግን ንትን የምንለው ማለት ነው በዚህ አመት ደስ የሚለው ነገር ያየሁት ምንድን ነው ከብቶች ግጦሽ አግኝተዋል ደህና መሬት ላይ ሳር የጋጡ ይታያሉ ያ ትልቅ ነገር ነው ምክንያቱም ያለፈው አመት ቦጩን እያወጣን የግዴታ ሳሩ ላይ ነበረ የምናስቀምጠው ሌላ መንገድ ስላልነበረን ማለት ነው እና ቢያንስ ያ የለም አሁን እና የሚቻለንን እያደረግን ያለ ነው እንግዲህ ኔም ሄራንም ሜልኪያስ እና ኪርቤል ወደዛ ሄድንበትም ምክንያት እንዳልኩት ወደ ቡም እንደደረሰ ና የምርቃቱም ሰአትም እየደረሰ ስለሆነ ሽንት ቤቱን ባለፈው አስመርቀናል ሽንት ቤቱ ያለው ነገር እጅግ ደስ ይላል ቆንጆ ነው ያው በደንብ መያዝ ይጠይቃል ንጽህና ይፈልጋል በዛም ዙሪያ ላይ ደግሞ ያለውን ከአባቶች ጋር እነጋገራለን ብለናል ቋሚ ጽዳት ሰራተኛ እንዲቀጠርና ቢያንስ በሳምንት ሁለቴ ሶስቴ ጽዳት እንዲደረግለት ሽንት ቤቱ ማለት ነው ቆንጆ በሆነ መልኩ ተሰርቷል ደስ ብሎኛል እንግዲህ ለዚህ ደግሞ ትልቅ አስተዋጽኦ አስራታቸውን ሲሰጡ የነበሩ ጉልበታቸውንም ሲያፈሱ የነበሩ በተለያየ አቅጣጫ የነበሩትን ሁሉ ምስጋናችንን እናቀርባለን ማለት ነው ማህበሩ ከመላው አለም በተለያየ በሀሳብም ሲደግፉ ነው የነበሩ አሉ ይሄ ነገር እንዲ እንዲፈጸም ማለት ነው ወደቡም ደግሞ እጅግ በጣም ትልቅ ሰፊ የሆነ ወደብ ነው የተሰራው ስድስት በሮች አሉት ሰባተኛ ደግሞ አንድ ጣናነሽ የምታቆም መግቢያ በር አለው እና ያንስ ወደ ስድስት ሰባት መርከብ ጀልባዎች የሚያቆም ተደርጎ ነው የተሰራው ማለት ነው እና በጣም ሰፋ ያለ ነው እንግዲህ ይሄም እንዳለቀ እኛ ስራችን በዚህ በንቦጭ ላይ አያቆምም ማለት ነው ይቀጥላል እንዳልኮት ከዚህ በፊትም በተለያየ አቅጣጫ እየሄድን ማጽዳታችን የማይቀር ነገር ነው እንቀጥልበታለን ከተለያዩ ክልሎች ጋራው በወረዳው በኩል ያለውን እየተነጋገርን ወረዳው ይሄን ያህል እንከፍላለን የሚሉት ተመን ያወጡታለ እኛም ደግሞ በግል ደግሞ ይሄን ማለት በግል ስል ማህበሩ የሚያወጣውን በቀን ለአንድ ሰው የሚከፈለውን እሱ ተመን እየወጣለት ወረዳው የሚከፍለውና ና እኛ ከፍለው ተቀራራቢ አድርገን ስራው የሚሰራበትን ነገር እንፈጥራለን ብለናል ቄርቆስ ላይ እዛው ቄርቆስ አካባቢ የሚኖሩ ህጣኑ ቄርቆስ አካባቢ የሚኖሩ ነዋሪዎችን እነሱን ነው ስራውን የምንሰጣቸው ያው ብዙ ዋናተኛም ስላሉ ብዙ ከኛ ጋርም ባለፉት አመታት ከምናምን አብሮ ስለሰሩ ብዙ ልምዱን ስለሚያውቁ ማለት ነው ያንን እንሰጣለን ብለናል እንግዲህ እግዚአብሔር ስሙ የተመሰገነ ይሁን ነሀሴ ሰባት ነው እንግዲህ የመቤታችን ቀኗን ነው የተጓዝ ነው በእሷ ቀን ነው የተጓዝ ነው የጽንሰቷ ቀን ማለት ነው እንደ ገባን ቀጥታ በአይሮፕላን የገባ ነው ገብተንም ወዲያውኑ ወደ ቅርቆስ አርፈናል ማለት ነው አንዱም ሌላም የሄድኩበት ምክንያት አባቶች ሸንጎ ቀርቤ ነበር ማለት ይቻላል ሸንጎ ቀርቤ ነበር እሱን ነው ደፊት በሰፊው አወራበታለሁ ግን አሁን ምንድነው ይሄ ወደብ ጥሩ እየሄደልን ነው እንደ እግዚአብሔር ፍቃድ በአጭር ጊዜ ውስጥ ይመረቃል ምርቃቱ ላይም ደግሞ ሲደርስ እናሳውቃለን ማህበሩ በመላው አለም መምጣት የሚችል ይመጣል ማየት የሚፈልገውን ወይ የሚቀርብልን ጥያቄ እንመልሳለን ማለት ነው እና እንግዲህ ይሄን ያደረገ አስጀምሮ እዛ ድረስ የደረሰን አምላክ እግዚአብሔር ክብር ምስጋና ይግባው ርብቃም ወርቁም በትረ በዛ ቦታ ላይ ቋሚ ሆነው እየሰሩን ያሉት እኔም ደግሞ አሁን በዚህ እንቦጭ ምክንያት የግዴታን መግባት ስላለብኝ እኔም ገብቼ ወደ ስራ ጀምራለሁ ማለት ነው አሁን ተመልሽ ወደ አዲስ አበባ መጥቻለሁ አሁን እንደገና ተመልሽ ደግሞ ይሄዳለሁ ያው የግዴታ የቡሄን ባህል ላከብር ነው የተመልሽ የመጣሁት ከማህበሩ ጋር እና ከልጆቼ ጋር ተመልሽ የሚሄን ባህል አክብሬ እንደጨረስኩኝ ደግሞ ተመልሽ ወደዛ ሄዳለሁ እንግዲህ በባህር ሀሳቡ ጾማችሁን ጀምራችሁ አላችሁ እንግዲህ ጾሙንም ደግሞ እንደ ተባለው የልመን አይደለም ብላለች አምላክናት የምስጋና ነው ተብሏል ጾሙን በሰላም ያስጀመረ እንግዲህ በሰላም ፍጻሜውን ያስጨርሰን ሁላችንንም ሀያ አንድ ስግደት አለው የምስጋና ስግደት ከአርባ አንድ ውጪ ማለት ነው ጠዋት አርባ አንድ ማት አርባ አንድ ትሰግዳላችሁ በየሁለት ሰአቱ ደግሞ የምስጋና ሰአት አለ እንዳይረሳ ምስጋናችሁን እያደረጋችሁ የምስጋናም ስግደት አለ ባልሰገደ ህዝብ ሁሉ እንሰግድልሃለን እየተባለ ይሰገዳል ማለት ነው እንግዲህ እየተሰጠኝ ትእዛዝ ይሄ ነበር አንዱ ሌሎችም አሉ ግን በዚህ መልክ ልታደረጉ ትችላላችሁ ከዚህ አለም በተለዩት ሳያመሰግኑ አምላክነትህን ሳይቀበሉ ሳይንበረከኩልህ ሳይሰበሩልህ ባሳለፉት የህይወት ዘመን ሁሉ ይህን ሁሉ ለታገስከ አምላክ ክብር ምስጋና ይገባሃል ተብሎ ይሰገዳል ማለት ነው በሃይማኖት በጠፉት ተብሎ ይህን ሁሉ ለታገስክ ክብር ምስጋና ይገባሃል እየተባለ ይሰገዳል ማለት ነው እና በዚህ ሁላችንም በርታ የመድሃን ያለምና የቅዱስ ድንግል ማርያም ማህበር ዘ ኢትዮጵያ ትልቅ ሩጫ ላይ ነው ያለ ነው እንግዲህ እንደ እግዚአብሔር ፍቃድ ያለውንም ሁኔታ ሁሉንም በሂደት እንናገራለን ማለት ነው ማህበሩንም በምን እንርዳ እንዴት ነው ምናርግላችሁ ለምትሉ እንግዲህ ጸሎት ማድረግ ለእኛ እስከ መጨረሻው እንዲያጸናን ወደ ፈጣሪ እንድትለምኑልን ነው እንግዲህ እኛንም የምንሰራውን ስራ ለማቆም የሚታገሉም ብዙ አሉና እነሱንም ደግሞ እግዚአብሔር ልቦናቸውን ሰብሮ ስተት የሆነውን ነገር እንዲያስረዳልን የበላይ በላይ ልሁን ደሞ እያሉ እኛን አቅም ለማሳጣት የሚላቸው የሚታገሉንን ደሞ እግዚአብሔር አምላክ ሀይላቸውን እንዲያዳክምልን እውነት ደሞ ለሱ የቆሙትን እንዲያበረታልን ነው ነው ማለት ነው እና በዚህ ዙሪያ ላይ ሬማ መዳን ያለም ደርሰን መተናል እንዳልኩት ከፍተኛ ወጪ ስልናረግ ስለነበረ ሬማን መስራት አልቻልንም ነበር አልጀመርንም ኮሚቴውም አልጀመረም ስራውን ግን ማህበሩ ክትትል እያደረገ ነው ምን እየደረሰ ነው የሚለውን እየጠየቅና ያለውን ነገር ማለት ነው እና ሪማም ገብተን ወጣ ብለን ያለውን ነገር አይተን ወተናል ማለት ነው እና በዛ በኩል ዙሪያ ያለውን ገርብቃም እየተከታተለች ስራው እንደ እግዚአብሔር ፈቃድ በዚህ አመት ይጀመራል ተብሏል እኛም ስራችንን እንጀምራለን ከነሱ ጋር ያው ኮሚቴው ስላለ ኮሚቴው ያዘጋጃቸው ነገሮች አሉ ወደ ስራ ለመግባት ከነሱ ጋር እኛ ከእኛ የሚፈልጉትን እርዳታ ጠይቀን እንደ እንጀምራለን ማለት ነው እንግዲህ በመላው አለም ያላችሁ የመዳን ለምና የቅዱስ ድንግል ማርያም ማህበር ዘ ኢትዮጵያ በርቱ ይኸው እንግዲህ ሁላችን የልፋታችን ውጤት በተለይ በዚህ በእንቦጩ ደረጃ ጣና ላይ በሚደረገው ሽንቲ ቤት ስራ ወደቡ ይሄ ነው አንዱ እንግዲህ የማህበሩ ትልቁ ስራ ማለት ነው ሊጠፉ ያሉትን ገዳሞችን እየሄዱ እያሰሱ እነዛን ታሪክ እንዲረሱ ወይም ደግሞ ታሪካቸው እንዲጠፋ እየተደረጉ ያሉትን እኛ እነዛን ነገሮች መመለስ ወደ ቦታቸው ማለት ነው ህዝብ እንዲያስታውሳቸው ህዝብ ወደ እግዚአብሔር እንዲጮ እግዚአብሔር አምላክ እንዲሰማን ጸሎታችንን ሀገራችንን እንዲጎበኝልን በእርግጥ በአሁን ሰአት ያለው ነገር ቤተክርስቲያን ማቃጠል ወዘተ ናቸው እና እኛ ደግሞ ቆርጠን የምንነሳው እነዚህ ጥንት ታሪኮቻችንን ቅርሶቻችንን መጠበቅ ነው አንዱ ጣና ቄርቆስ ጣና ራሱ ትልቅ ታሪክን የያዘ ነገር ነው እና ሁላችንም በሰአቱ ይገባናል ማለት ነው እኔ አሁን ለምንድን ነው የተማርያም ሁል ጊዜ እዛ ብቻ የምታተኩረ የሚለው ነገር ስላለ ይሄ ጥያቄ በግልም ይመጣልኛል እንደዚሁም በአንዳንድ ሰዎችን መልእክት ይመጣልኛል እና ምክንያት ስላለ ነው የመንፈስ ቅዱስ ትእዛዝ ነው ያም ስለሆነ ነው እንግዲህ ክትትል ማረገው ማለት ነው እና እንግዲህ ሁለት ቀን ቆይታ አድርገን ተመልሰናል ወደ አዲስ አበባ ማለት ነው እንደገና ደግሞ ተመልሽ ዛ ወደ እንቦጭ ለቀማገባለው ማለት ነው ይህን ያደረገ አምላክ ክብር ምስጋና ይግባው እንግዲህ መጨረሻውንም ያዝልቅልን እና በንበወጩ ዘረጃ ያለውን ነገር እየቀረጽን እናሳያችኋለን ማለት ነው አሁን መንቦጩ እንዳለ ነው ማለት እንቦጭ አላቆመም ከፍተኛ ክትትል ይፈልጋል መንግስትም ምንም አይነት ነገር እስካሁን ደስ ያያየነው ነገር የለምኛ ባይናችን በተለይ በጣና በቄርቆስ አካባቢ ከኛ ከማህበሩ ውጪ ማንም የሚሰራ የለም በናበጋ በኩልም እኛ ነበርን ሰብስበን ስናቃጥል ነበርን? በኢንፍራንዝም በኩል እንደዚሁ ወረዳውን ሄጂ ግር ያለው ግን አሁን የግዴታ ክረምቱ ይውጣ የሚል መመሪያ ነበረ ራሴ ተሰማኝ ማለት ነው ክረምቱ ካልወጣ ለእነሱም ለመልቀሙ ለማንሳትን ቦጭ ስለሚቸግር ማለት ነው ስለዚህ የግዴታ ክረምቱ ከወጣላቸው በኋላና ደግሞ ሄጄ በዛ በኩል ያለውን ነገር ደግሞ ወረዳው በኩል ያለውን ነገር ተነጋግሬ በዛ በኩል ስራ እንጀምራለን ማለት ነው እንግዲህ ይህን ይመስላል ከብዙ በጥቂቱ ማለት ነው እኛም እንግዲህ አንሰለችም የሚቻለን እንታገላለን እግዚአብሔር የተመሰገን የሆን ይህን ብርታት የሰጠን እንግዲህ በመላው አለም ያላችሁ በተለያየ ነገር የምትረዱን እግዚአብሔር አምላክ ያክብርልን እናንተም በጸሎታችሁ መጥቃት እንዳለባችሁ ጾማችሁን ስግደታችሁን በንስሐ መመላለሳችሁ የእኛ የመድኃን ያለምና የቅዱስ ድንግል ማርያም ማህበር ኢትዮጵያ ይጠበቅበታል ማለት ነው እንግዲህ የግዕዝ ትምህርቱንም እንደወደዳችሁ ተስፋ አድርጋለሁኝ እንደምትጠቀሙበትም ደግሞ አምናለሁ በቴሌግራም ይደረግልን ያላችሁ እንደውም በትግርኛ ተረጎም ያላችሁትንም ሁሉ መልእክቶች እያዳመጥን ነው እየሰማን ነው ሁሉንም ነገር እንደ አቅማችን በመልኩ እናስይዘዋለን ብለናል እንግዲህ ሁላችሁን በርቱ ጨርሽ ያለው ወስባት ለእግዚአብሔር ወለ ድንግል ወለ መስቀሉ ክቡር ይቆየን አሜን ኦሆ ህዝብ ዘኢትዮጵያ።